ሃሌሉያ። እችን ሳምንት አንድ ሰው ጋር አብሮ ወክ እንደሚያደርግ ዲፈረንት የሆነ ሁለት ሰዎች ሁለት አንድ ሰው እኔና አንድ ሰው አብረን ወክ እንደምናደርግ ያህል ይሰማኝ ነበር። ምንድን ነው የሚሰማኝ? እግዚአብሔር ልክ እንደዚህ በአካሌ ፊል እስከማድረገው ድረስ ወርድ ዝም ብሎ ሰማ ነበር ማለት ሰማ ነበር ማለት እና ስበላም ስተኛም ስሄድም ስጓዝም የእግዚአብሔር ቃል ዝም ብሎ ሆቴ ውስጥ እሰማው ነበር ማለት ነው። እና አንገቴ ነቀንቃለሁ፣ ኤክሳይት አረጋ፣ ደስ ይለኛል፣ አመሰግናለሁ እግዚአብሔርና ይሄ አንድ ቀን አይደለም ጸልዬ አይደለም በተኛም ምንም ባያቋርጥ ቲቺንግ በልቤ ውስጥ ይፈሳ ነበር ማለት። በዚህ ሳምንት እግዚአብሔር ጥቂቷን ነገር ከነገረኝ አንድ ሐሳብ በጣም ለይታችን ላይ እኔንም ዴሊቨር ያደረገኝ ወይም ደግሞ ነፃ ያወጣኝ ደግሞም በቃ በውስጥ አንድ ነገር የተተከለው ነገር ልንገራችሁ ማለት ነው። አሁን ዛሬ የምነግራችሁ እግዚአብሔርን መታመን እስኪ ምንድን ነው? እሺ፣ እግዚአብሔርን መታመን መማር አለብን። ራሱ ትምህርቱ እግዚአብሔርን ለማመን ነው የምንማረው። ስለዚህ እግዚአብሔርን ለማመን ምን ማድረግ አለብኝ? መማር አለብኝ። ስለዚህ እግዚአብሔርን ሰዎች ታመኑ፣ እግዚአብሔር ላይ ራሳቸው ወይም ደግሞ በእግዚአብሔር መልካምነት በጎነት ሰዎች ሲያምኑ ወይም ደግሞ ሲያርፉ በዚህ እውነት ላይ ሲሆኖሩ በምን አይነት ህይወት ዛሬ ነገን ሳይሆን ምንድን ነው ዛሬን መኖር ይችላሉ። ዛሬ በእምነት ደረጃ እግዚአብሔር ላይ ያላረፍነውን ረፍት ከውጭ አምጥተን ልናርፈው የምንችለው ነገር የለም። ሁልጊዜ ከውጫችን ያሉት ማንኛውም አይነት ውጤቶች ፊል ስለምናደርጋቸው ከእግዚአብሔር ቃል በላይ እውነት ይመስሏል እንጂ የበለጠው ከሚሰሙ ነገሮች በላይ የእግዚአብሔር ቃል ነው ምንድን ነው እውነት ማለት ነው። የበለጠው መሰረት ያለው እውነት ይህ ነው። ስለዚህ ሰዎች በእግዚአብሔር ቃል በትክክለኛ ነገ ውጤትን በጸሎታቸው ወይም የሚፈልጉት ነገር በስጋ ደረጃ ሳይገለጥላቸው በእርግጠኛ ነው ዛሬ በእምነት መኖር ያለባቸው። ስለዚህ በእምነት መኖራቸው ደግሞ ሲታወቅ ይጣጣራሉ፣ ይሰቃያሉ፣ ይጨነቃሉ ማለት ሳይሆን እምነት ማለት የሚመሰረተው እግዚአብሔር አባታቸው ማን እንደሆነ ከማወቅ የሚመጣ መገለጥ ነው። ከዚህ መገለጥ ውስጥ የሚወጣ ረፍት ነው ማለት ነው። ስለዚህ ዛሬ እግዚአብሔርን መማር እግዚአብሔርን ማመን መማር ማለት እግዚአብሔር የታመነ ሰው ነገ በውጤቱ ላይ አይደለም የሚኖረው፣ ዛሬ በረፍት ውስጥ ይኖራል። ዛሬ በእግዚአብሔር ነገር ላይ በትክክለኛው ነገር ማረፍ ይችላል ማለት ነው። እና በወንጌል አላፍርም ሲባል ሌላ ነገር አይደለም፣ ኢየሱስ ጌታ ነው ብሎ መናገር አይደለም። እግዚአብሔር ስለ እኔ በእኔ ህይወት ላይ የተናገራቸው ነገሮች ለፍረት አይዳረጉኝም፣ በዚህ አላፍርባቸው። በትክክለኛ እግዚአብሔር የነገረኝ ነገሮች ሁሉ ከማያቸውም ከምሰማቸውም ነገር ሁሉ በላይ የሚፈጸም እና የሚሆን መሆኑን በኮንፊደንስ በተረጋጋ ሁኔታ አውቀዋለሁ ማለት ነው፣ እረዳዋለሁ ማለት ነው። እና አሁን ዛሬ ሁላችንም ህይወታችንን በእግዚአብሔር ቃል ውስጥ ቼክ ስናደርገው አሁን በእኔ እናንተ ላይ ሞር ፕሬዠር ተጽዕኖ እያመጡ ያሉ ነገሮች ምንድን ናቸው? ያጣናቸው፣ ያለሞላናቸው፣ ገና ያልደረስንባቸው ነገሮች የሚያሳዝኑን የሚጫኑን ከሆነ በትክክለኛው ሰዎች እግዚአብሔርን ትረስት እያደረጉ አይደሉም። ለምን? ሌሎች ነገሮች እኔ እናንተን እየገፉን ካለ እምነታችን አልታይም ማለት ነው። ነገር ግን ልክ ሰው እግዚአብሔር ለእሱ ያለውን ነገር በትክክለኛው ማመን ሲጀምር አሁን ዛሬ ከማንኛውም ተጽዕኖ ምን ያደርጋል? ነፃ ይወጣል። ያም ስሜቱንም ቋንቋውንም ድርጊቱንም ከሚጎዱ ተጽዕኖች ምን ያደርጋል? ነፃ ይወጣል። ለምን? የተተከለው ቃል እግዚአብሔር እንደነገረው ስለሚያውቅ በዚህ ቃሉ ነገዎቹን በትክክል መመልከት ይጀምራል። ባለፈውም ሳምንትም ስለ ፊውቸር ስነግራችሁ ነበር። ነገን ሰዎች የሚፈሩት በምን ምክንያት ነው ብለናል? ነገ ውስጥ ሌሎች ነገርን አስቀምጠው ስለሚኖሩ ነው። ነገር ግን የእግዚአብሔር ቃል በስጋ ስለምኖር ነው ነገ እያለ የምንቆጥረው እንጂ መንፈሱ በመንፈሳችን ስንኖር ግን ጊዜና ሰዓት ሊወስደን አይችልም። ስለዚህ ዛሬ የምንኖረው ነው ነገ እየኖር ነው። ለምን? ቃሉ ዛሬንም ይገዛል ምንድን ነው ነገንም ይገዛል። ነገን ብለን የምንጠብቀው ስጋ ስላለ ነው እንጂ ከመንፈስ ከስጋ ውጭ ምንሆን ምንድን ነው ነገ የሚባል ነገር የለም። የምንኖረው በእግዚአብሔር ቃል ውስጥ ነው። ስለዚህ የምንጠብቀውም ኤክስፔክት እንዳደረገው ነገር የለም። በዛው ብርሃን ነው የምትሄደው ማለት ነው። እና ቃሉን በፊዚካል በስጋ ዓለም ስላለን ብቻ ነው ነገ ቀን እየቆጠርን ምን የምናደርገው የምንጠብቀው ማለት ነው እንጂ በእግዚአብሔር ቀን ውስጥ በእግዚአብሔር መንፈሳዊ ዓለም ላይ ቀን የሚባል ነገር የለም። ለዚህ ነው እግዚአብሔር
ከዘፍጥረት ምዕራፍ ጀምሮ ወንድ ልጅ ትወልዳለህ እየተባለ ዝም ብሎ ምንም የሚያደርገው የሚያወራው ማለት ነው አይደል እንዴ? ጌታ ይመስገን። ለምንድን ነው በዛኛው እግዚአብሔር በሚኖርበት ዓለም ላይ ምንም አይነት የታይም ገደብ የለም? ስለዚህ ልክ እንዳን ሺቅ እንዳን ቀን ተባለው ነገ እንደሚሆን ነው ማለት ነው። ሰዎች ግን ስጋ 70 80 ሲቆጥሩ ታይርድ ያደርጋሉ ማለት ነው። እና ዛሬም እኔና አንተ ደስ የሚል ነፃ የሚወጣ እግዚአብሔርን መታመን አስተምራቸዋል። ጌታ ይመስገን። በጣም ጽድት የሚያደርግ ማለት ነው። ጌታ ይመስገን። ሃሌሉያ። ነገ ነው ነገ የሆነ ሪዛልት መጥቶ ምናምን መጥቶ የምናርፈውን ረፍት አትፈልጉት። ይህ ለአንተ አልሰጠንም። ረፍታችን ራሱ እግዚአብሔር ነው። ዛሬ ነው። በወንጌል አላፍርም። እፍረት ሳይሰማኝ መኖር ምችለው ነገ አይደለም ማለት ነው። ዛሬ አሁን ነው። ምክንያቱም እምነት ምንድን ነው? አሁን ነው ስለሚባል። ስለዚህ እግዚአብሔር የነገረን ነገሮች ሁሉ ነገ በጥሩ ሁኔታም እንኳን ከሚፈጸሙ ነገር ሁሉ በላይ እውነት ስለሆነ መሰረቱ ያ ስለሆነ ዋናው የነገሮቹ የመሆኑ ምንጭ ይሄ ስለሆነ ማለት ነው። እና በጣም ደስ በሚል ላይፍ ህይወት ውስጥ ለመኖር ካስፈለጋችሁ በእግዚአብሔር ደስ ይበለ። የልብህን መሻት ምን ያደርጋል? ይሰጣል። ለምንድን ነው ማለት ነው? እግዚአብሔር አባት እሱ ለአንተ እውነተኛ ምን ስለሆነ አባት ስለሆነ የሚያስፈልግህን ነገሮች ሁሉ ስለሚያውቅ ያደርግልሃል ብሎ ጸሎትን እየሰማ ሲሆን በክርስቶስ በኩል አቀድሞ ምን ስላደረገው። ስለዚህ በየዕለቱ የምትሄደው ወደ መዳንህ ስለሆነ በየዕለቱ ስለምትሄደው ወደ ስኬት ስለሆነ ማየትና በስጋ ደረጃ ስሜትን ማስገባት ነው የቀረን እንጂ በእርግጠኛ አይናችን ተከፍቶ ነገሩን ብናየው ነገሩ ሁሉ በእጃችን ውስጥ ነው። ጌታ ይመስገን። ሃሌሉያ። ከመደነስና ከማመስገን ውጭ ምን የምታደርገው ነገር የለም። ዘወትር እግዚአብሔር የምታመሰግኑ የሚባለው ትእዛዝ ሳይሆን ከእውነት የሚወጣ ምንድን ነው? ቃል ነው ማለት ነው። መንፈሳዊ አይኖቻቸው የበሩላቸው ሰዎች የጻፉልን ነው ማለት ነው። ዘወትር ማን የምታመሰግኑ? ግን የብዙዎቻችን ዘወትር የምትጨቃጨቁ ነው የሚመስለው። ዘወትር ምን እንኑሩ? አንጓጉ። ዘወትር ስጉ የሚለው ነገር ለምን ሰዎች ሁሉ ከዚህኛው ነገር ተነስተ ነው መንፈሳዊ ህይወታቸውን ለመፍታት የሚፈልጉት። ግን የዚህኛው የምንኖረውን ህይወት መፍታት ያለብን ከምንድን ነው ማለት ነው? ከእግዚአብሔር ቃል ወይ ደግሞ ከእግዚአብሔር እውነት ማለት ነው። ስለዚህ በመንፈስ ብትመላለሱ የስጋን ስራ ምን አርጋላችሁ? ትገላላችሁ። ምንም ነገር እናንተን ሊገዛችሁ አይችልም ማለት ነው። እና ወደ ሀዘንም ወደ ፍርሃትም ወደ ችግርም አትገቡ ማለት ነው። ጌታ ይመስገንና ዛሬ ደግሞ በትክክለኛው አሸናፊነታችንን ከእግዚአብሔር ቃል አግኝተን መሰማት ካልቻለን ወደ ድላችን ልንሄድ አንችልም። ስለዚህ በእምነት ነው ወክ ምናል። አዎ ምናለ ጻድቅ ሰው በእምነት ምን ያደርጋል? ይኖራል ተባለ። በቀንም በማንኛውም ቦታ ላይ እምነት ማለት እግዚአብሔር የተናገረለት ነገር በትክክለኛው ሕያው የሆነለት ሰው ወይ ደግሞ ኮንፊደንስ ያለው ሰው ማለት ነው። ጌታ ይመስገን። መተማመን ያለው ሰው ማለት ነው። ፕሬዝ ጋድ። ስለዚህ እርግጠኛ ነኝ ደመናና ንፋስ ላይ አብዲ ሰኞ ዕለት ሲነግረን ነበር፣ በጣም ደስ የሚል ነገር የኤልያስ እምነት ደመናን አይቶ ትንሽ ደመናን አይቶ ንፋስ ይመጣል ብሎ መናገር ነው። ኤልያስ የሚባለው ደግሞ ሰው ደግሞ ንፋስም ዝናብም ንፋስም ደመናም አላይ ፀሐይ ባለበት ይሄ ሸለቆ ምንድን ነው? በቃ ውሃ መሞላት ነው ማለት ምንም አይነት ኤቪደንስ አስፈልገው ማለት። ስለዚህ የእግዚአብሔር ቃል ለእኛ ኤቪደንሳችን ነው፣ ማረጋገጫችን ነው። በእኛ ህይወት የሚመጡትን ነገሮች ሁሉ እርግጠኛ የምንኖረው እግዚአብሔር ስለተናገራቸው ነው። እግዚአብሔር ደግሞ የተናገራቸውን ነገሮች ሁሉ ማንም ውጫዊ ነገር ሊያስቀይራችሁ አይችልም። መቀየር እኔ እናንተ እስካልጣልናቸው ድረስ እስካልተውናቸው ድረስ ከእነሱ ያቆምን ወደ ፍጻሜ እንመጣለን። የማናሸንፈው ነገር ምንም የለም ማለት ነው። እና ስለዚህ ዛሬ በጣም ትልቅ የህይወት ትላልቅ ሪስኪ የሆነ አደገኛ አስጊ ነገርና በጣም አስፈሪ የሆነ ውሳኔዎችን እንኳን እና ኑሮዎች እንደምትኖሩ የሚሰማችሁ ካላችሁ የእግዚአብሔር ቃል ውስጣችሁ ካለ አትፍሩ። እችን ድረስ ብትደርሱ እንኳን ፍጻሜያችሁ መልካም ነው የሚሆነው። ግን በውስጣችሁ ያለ አንድ መገለጥ ያስፈልጋል ማለት በእግዚአብሔር እውነት አላፍርም የምትል ይሄ መንፈስ ካላችሁ ምንም ነገር ለፍረት ሊደረጋችሁ አይችልም። የመጨረሻ ህይወታችሁ ለሰው አስጊ ከባድ ነገር ቢኖርም ነገ ሲመጣ ወደ ድል የሚገለጠው ማለት ምንም ወደ እውቀት ሊመጣ ወደ ውድቀት ሊመጣ አይችልም። ለምን? የምትኖሩትን ህይወት የምታውቁት ከውስጣችሁ ባለው በእግዚአብሔር ተስፋ ነው እንጂ በሚታየው ነገር አይደለም ማለት። እና የመጀመሪያው ነገር እንደዚህ ይላል በመዝሙር 9:10 ላይ ስሙን አውቋልና። ስሙ ማለት ኢየሱስ የሚባለውን ስም አይደለም፣ ወይ እግዚአብሔር አብ የሚባለውን ስም አይደለም። ስም ማለት የእግዚአብሔር ሁለንተናዊ
ዝናው ኃይሉ ማንነቱ ማለት እግዚአብሔር ሆነ ስም የለውም 60 ምናምን ስም ይኖራል እንዲያውም 68 ሰው በመድ ላይ ሰዎች እግዚአብሔር ሊገለጥበት የፈለገበት ነገር እንጂ ሌላ ማለም ቢኖር ሌላ ስም ሊገለጥ ይችላል ሌላ ችግር ካለ በሌላ ስም ሊመጣ ለምን ያንን ነገር ለአብርሃም ስላረጀ ነው አይደል እኔ ሸደኛል አንዱን ደግሞ ማቅረብ ሲያቸገሩ ያቀርብኝ ይለዋል አንዱ ጨለማ ሲያቸገረው እኔ ብርሃን ነኝ ይለዋል ስለዚህ ላሸገረ ነገር እግዚአብሔር መልስ ነው ስለሚገለጥ ያ ነው መልስ ስሙ እንጂ ሚሊየን ስም ሊኖረው ይችላል እንጂ ወንድ ፋይል የሚያደርገው ስም የለም ማለት ረሃብ ቢመጣ ጥጋቡ እንደሆነ አውቃል ፕሬዝ ጋድ ጠላት ቢመጣ የሚዋጋበት ኃይል እንደሆነ አውቃል ረሃብ ቢመጣ የሚጠግብበት እህልን የሚያገኝበት አባቱ እንደሆነ አውቃል ስለዚህ ዝናብ ቢጠፋ ዝናብ የሚያመጣበት አባቱ እንደሆነ አውቃል ስለዚህ ገነገና ቢሞት ገነገና ደሞ አይደል ህይወት ሰጪ እንደሆነ አውቃል አይደል የሞተው ነገር ምን ያደርጋል ህይወት የሚሰጥ የህይወት ምንጭ እንደሆነ አውቃል ስለዚህ እንደ ህይወት ይጠራዋል ቢጠማው ውሃ እንደሆነ አውቃል ስለዚህ እግዚአብሔርን ስም ካወቀ የእግዚአብሔርን ሰው አንድ ስም ካወቀ በየትኛውም ቦታ ላይ በእግዚአብሔር ስም ምን ያደርጋል ይጠቀማል ስለዚህ በመረ በደ ላይ ውሃ የለም ብሎ አይደለም ለምን እሱ ውሃችን ነው ምናችን ነው ውሃችን ከነገና እሱ ምንድነው እንጀራ ነው ከሰማይ የወረደ ምንድነው እንጀራ ስለዚህ ምንም እርሻ ባታይ ምን ነው ማለት ነው እንጀራ ነው ማለት ነው ራስ ኩራሽ ላባስ ስሙ ማለት ይሄ ነው ማለት ነው ስሙን አውቀዋልና አጋርደዋል የሆነ ከበደ ብለ ጠርተኛል አይደል ማለት ነው ላለብህ ሁኔታ ለማንኛውም ነገር ስሙ መልስ ነው ለታመመ ሰው ዛሬ ፈውሱ እንደሆነ አወቀ ስሙን አውቀዋልና ይህ በሄብሮን የእምነት ሕይወት ቤተክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ፣ ጸጋ፣ ጽድቅ፣ መለኮታዊ ፈውስ፣ መንፈሳዊ እድገትና ሌሎችም። በቤተክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺ ህንጻ 50 ሜትር ገባ ብሎ ሄብሮን የእምነት ህይወት ቤተክርስቲያን። እታመማለሁ ብሎ ማለት ስሙን በከንቱ መጥራት ለምን እሱ ፈዋሽ አምላክ ስለሆነ እራባለሁ ማለት ስሙን በከንቱ ምን ማለት ነው? ማንሳት መጥራት ነው ማለት። ስለዚህ አልቸገርም ስትል ስሙን አከበርከው። አልራብም ስትል ስሙን አከበርከው። ጨለማ አይዘኝም ስትል ስሙን ምን አረከው? አከበርከው። ስምህን አክብር ያለው አለው ኢየሱስ ነው ማለት። ለምን ስምህ ሰርቼበታለሁ፣ በስምህ ጠብቄያቸዋለሁ፣ በስምህ ጋርጃቸዋለሁ፣ በስምህ አኑሬያቸዋለሁ። ማርኩር ባሺላስ። ስለዚህ እግዚአብሔር ገንዘብ ይሆንልሃል፣ እግዚአብሔር ስራ ይሆንልሃል፣ እግዚአብሔር ቤት ይሆንልሃል፣ እግዚአብሔር የምትፈልጋቸው ነገሮች ሁሉ ሆኖልሃል። ስለዚህ ምንም አትፍራ። ይሄ ነው እንግዲህ ይሄ ከሆነልህ እነዚህ በስሙ የሚመጡት ነገሮች ሳትይዝ ገና ሳይመጡ በረፍቱስ መኖር ከቻልክ እግዚአብሔርን አውቀሃል ይባላል። አሜን። ይው ውጤት የሚያሳርፈው ሰው እግዚአብሔርን ማወቅ ሰው ነው። በሚታይ ነገር ይኖር አንተና እኔ የምንወቀው በአባታችን ምን እናርፈው ምንድነው በአባታችን ማንነት ነው። ስለዚህ ነው ስምህን ወይ ማንነትን ልገልጥላቸው መጣው ገለጥኩላቸው ስምህን አሳወቅኳቸው እግዚአብሔር ማን እንደሆነ አሳወቅኳቸው። ኃጢአተኛ ቢኖር እግዚአብሔር ጻድቅ ነው። ይሄ ጻድቅ ምን ያርጋል ይሰጣል ማለት ነው። እግዚአብሔር የተገለጠበት ስም ሁሉ ሰውን የሚጠቅምበት ሰው አይቶ ምን እንዲያደርግበት እንዲጠቀምበት እንዳይበት በዛ ህይወት ራሱን እንዲለውጥ እግዚአብሔር ላንተና ለኔ ለጥቅማችን ስሙን አሳውቀናል ማለት ነው። በመዝሙር 9 ቁጥር 10 ላይ እንደዚህ ይላል፣ ስሙን አውቀዋልና ምን አድርግ ስሜን አውቀዋልና ምን አድርጓለ። እስኪ እዛ 91 ላይ ነው እንደዛ የሚለው። ጌታ ይመስገን። 9 ላይ ቁጥር 10 ስምህን የሚያውቁ ይታመኑብሃል፣ እግዚአብሔር ወይ የሚሹን አትተዋቸውምና። እሺ ስምህን የሚያውቁ ይታመኑብሃል። ስምህን ምን የሚያርጉ የሚያውቁ ምን ያርጉብሃል? አሃ ስለዚህ እግዚአብሔርን
የሚታመኑበት ሰመንም ያቆ ማለት እግዚአብሔር ለሁሉ የውታችን አስፈላጊ በሆኑት ነገሮች ሁሉ እንደ ነጻውጪ እንደ መጋቢ እንደ ጽድቅ እንደ አባት እንደ እረኛ እንደ እግዚአብሔር ለኛ ለተገለጠባቸው ስሞችን አስባቸውና እነዚህን ማንነትን የሚያቆ ሰዎች ምን አረጉባል ይታመኑ መዝሙር 91 ላይ ስሜን አውቋልና ምን አረጋለሁ እጋርደዋለሁ ስለዚህ ላንተና ለኔ ፕሮቴክሽን የሚሆነን የጸሎታችን መልስ ሳይሆን ማን ነው የእግዚአብሔር ስም ነው ወይም ደግሞ የእግዚአብሔር ማንነት ነው ስለዚህ ስሜን አውቋልና ምን አረጋለሁ እጋርደዋለሁ ዛሬ ስሙን ካወቃችሁ ያ የእናንተ ፕሮቴክሽን ነው ምንም ሰው ምንም ነው እንዳል ሰብሮት ሊገባ የማይችል ማንንም ነገር እና ሰዎች ማዘን መፍራት መጨነቅ የሚጀምሩት ራሳቸውን ማስቀመጥ በማይገባቸው ስፍራ ላይ ምን ሲያደርጉ ነው ሲያስቀምጡ ነው ፕሬዝ ጋድ እኔ እናንተ እንድንኖር እንድንመሰረትበትና አምነነው እንድንቀመጥ ያስፈልጋው በማን ላይ ነው ማጥሮ በሱ ላይ ነው ስለዚህ በፍጹም ልብ በእግዚአብሔር መታመንን መቻላለብ ማጥሮ ስለዚህ ሰዎች እግዚአብሔርን ሲታመኑ ዛሬ ምን ይሆናሉ በትክክለኛ እውነተኛ ሆነ ጀኒውን ሆነ እምነት መንፈስ ውስጥ ሙቭ ሲያደርጉ ሰዎች እንደዚህ ይላሉ በኢሳይያስ 26 ላይ በፍጹም ልብ በእግዚአብሔር የምትታመን ነፍስን በምን ነው በሰላምና በጸጥታ ምን ታደርጋለ ተጠብቀት ስለዚህ ውስጣችን ሩር የሚል ነገር ካለ ዛካር ሲጋላባስ በፍጹም ልቧ በምን ነው በእግዚአብሔር የምትታመን ማለት እንጀራዬ ነው ብሎ የሚያምን ሰው ማለት ዛሬ ያጣቸው ነገሮች አንተን ማናደድ የለባቸው ማለት ዛሬ ምላችሁ ከንዴት ተቆጠቡ ልባችሁን አይገዛችሁ አሁን የነገሩ ሳይመለስ ወደ ደስታ መግባት ቻላችሁ ልክ ነገሩ ሳታገኙ ወደ ደስታ አስተመለሱ ምን አጋችሁ እምነቱስ ገባችሁ ማለት እምነቱስ ገባ ደሞ ውጤቱስ ተገባለ ተራራ ማንቀሳቀስ ትጀል ማንንም በልቡ አምኖ በልባፉ መነበ እምነት ካላረፈ በስተቀር አፍ ለችግር ሊገለጠ ስለዚህ አንዳንድ ጊዜ ችግሮችን የምናቀው ችግር በስቶብን ነው ከምናልፍ ልንሞክር ነው እንጂ በትክክለኛ እንደሚነሱ አምነን አይደለም ለዚህ ነው ሰዎች እየጸለዩ የሚያገሩምሩሙት ያ ማለት ከልባቸው እርግጠኝነት ሳይሆን ከችግር ፕሬዠር እና ከመጠፋ ብለው ምን ያደርጋሉ ይሞክራሉ ከዛ እየሞከሩ ራሳቸው ምን ያደርጉ ፍርስትት ያደርጉ እየተናደዱ የበለጠ ተስፋ እየቆረጡ ያሉ ከዛ በኋላ ከመንፈሳዊ ነገር ምን ያደርጉ እየተለዩ ማለት ስለዚህ ዛሬ የመጀመሪያ ችግርን በማባረር አይደለም እምነትን የምትማረው እምነትን የምትማረው ስሙ ማወቅ ነው የእግዚአብሔርን ማወቅ ነው ማለት ከዛ ይሄንን አሰላስሉት ይሄንን አውጡት ሁሌ ከዛ ልባችሁን ይሄን ነገር ንገሩት ውስጣችሁ እግዚአብሔር አለቴ ነው እግዚአብሔር ረኛዬ ነው ይሄን መገልጥ እግዚአብሔር ብርሃኔ ነው እግዚአብሔር አለቴ ነው እግዚአብሔር የህይወቴ መሰረት ነው እግዚአብሔር እንጀራዬ ነው ይሄንን አውቃለሁ ብላችሁ ራሱ ነው ከዛ ልባችሁ ይሄን ማመስ ጀምር ወደ ምን ይመጣል በፍጹም ልብ የምታመን ነፍስ ወደ ምን ትመጣለች ወደ ሰላም ትመጣለች ወደ ሰላም ማለት እጥረት ወይ ደግሞ ጉድለት ወደ ሌለበት ኮንፊደንስ ውስጥ መታመን ውስጥ ሰዋችሁ ልባችን ይገባል ማለት ነው ከዛ ልባችን ማረፍ ከጀመረ ከዛ በኋላ የምንናገረው ማንኛውም ነገር ፍሬ ያፈራል ለምን ከረፍቶነን የምንናገረው ነው ማንኛውም ነገር ውጤት ነው የሚመጣው ማለት ነው ስለዚህ እምነት መቅበሽበሽ አይደለም ማለት ነው ራሱ ሳውንዱ ያስታውቃል ሰዎች በእምነት ሲኖሩና ሲሞክሩ የተለያየ ነገር አለ ማለት ነው። ስለዚህ እምነት ሞክሮ ቴስት አድርጎ አይሆንም የሚሆነው ታርለ ማለት ነው። በእግዚአብሔር ረፍት ላይ ሆነ ነገሩን ለመስራት ለመለወጥ ለመቀየር የምትናገሩ ነገር መናገር ስካልቻል ግድረስ ግን ይሄ ኮንፊደንስ ካልመጣ ግን አፈነ ትክፈት ዝም ብለ ምን ዳር ተማር ማመረ ማመንን ተማር ከእግዚአብሔር መንፈስ ቅዱስ ያስተምራል ልብህን ያረጋጋዋል ከዛ ልባችን ብድግ አሁን ከዛ አሳያቸዋለሁ በጣም አደገኛው ነው ውስጥ እግዚአብሔርን ትረስት አድርገው በብሉይ ኪዳን ታሪክ ላይ አስተምራቸዋለሁ እግዚአብሔር እንዴት ትረስት አድርገው እግዚአብሔር እንዴት በጦርነት ቪክቶሪ እንደሰጣቸው አሳያቸዋለሁ ያ ማለት ምንድነው ገና የሚሄዱት ነገር ከባድ ቢሆንም የስጋ ክንድ ኃይለኛ ነገር ቢሆንም እነዚህ ሰዎች ቀድመው እግዚአብሔር ማመን ምን አድርገዋል ተምረዋል ከዛ እግዚአብሔር ላይ ከታመኑ በዚህ ሰላም ውስጥ ነው አሉ በዚህ ሰላም ውስጥ ነው ውጫዊ ነገሮች ሁሉ እነሱን ሊነካቸው እንደማይችል ቀድሞ ምን አርገዋል አውቀዋል ስለዚህ አሸናፊነታቸው በጀመረ ተራግጠው በውጊያው ሜዳ ላይ ሳይሆን በምንድነው ማለት ነው ከልባቸው ውስጥ ባለ ምንድነው ሰላም ነው ማለት ነው ጌታ ይመስገን ስለዚህ ሁሉን ህይወትን በብቃት ማሸነፍ የሚችል ሰው በእግዚአብሔር ሰላም ያረፈ ሰው ነው ሰላምን ግን ገና ከውጭ ከሪዛልት የሚጠብቅ ሰው ግን ሁሌ ሊያገኘው አይችልም
ስለዚህ በፍጹም ልቧ በማ በእግዚአብሔር ለምትታመን ነፍስ ፈጽሞ ምንድነው በሰላም ምን ታረጋታለ? ልክ ሰዎች በትክክለኛ ዑነት ላይ ልባቸው ሲያርፍ ሰላም ሆልድ ያረጋቸዋል። ፍሎ ማረግ ሰላም እንዳይሰማን ያደረገው ምንድነው ተባለው? ልቦናችን ያረፈበት ሮንግ ፕሌስ ስለሆነ ስህተት ቦታ ስለሆነ ሰው ላይ ወይ ሲስተም ላይ ወይ ተላየ ራሳችን ትግል ላይ ወይ ጸሎታችን ላይ ወይ ጾም ጸሎታችን ላይ ወይ ሰዎች ላይ ወይ ገንዘብ ላይ ስታስቀምጠው ሰላምን ታጣለ። ለምን? ልብ በዚህ ላይ ያልፍ ስለተጠራ ማለት ነው። ጌታ ይመስገን። አሁን እስኪ የምትፈልጋቸውን ነገር አውጣቸውና መጀመሪያ እግዚአብሔር ላይ ራስን አሳርፍ። እሺ? ያጎደሉን ነገር ተዋቸውና አንተ እግዚአብሔር ላይ አርፋት። ከዛ በኋላ በቃ ሙላትን በደንብ ከዚህ ቃል ታገኛለህ። ሰው ከሙላት ተነስቶ ሲናገር ነው ነገሮችን መለወጥ የሚችለው። ከዛስ ሰዎች በእግዚአብሔር ቃል ውስጥ ደግሞ መሙላታቸውና ረፍታቸውን ካላገኙ እየታዘዙ ያሉት የእግዚአብሔርን ቃል አይደለም፣ ያስፈራቸውን ነገር። ያስፈራቸውን ነገር ደግሞ የሚታዘዙ ከሆነ አቅጣጫን ይስታሉ፣ መስመር ይስታሉ። ከችግር ወደ ችግር ያሉ እንጂ ወደ ሰላም ሊመጡ አይችሉም። ሰላም ውስጥ ያሉ ግን በእግዚአብሔር ይመራሉ። ስለዚህ በምንም አይነት መንገድ ውስጥ መፍትሄዎቻቸው ሪዛልታቸው ማየት ይጀምራሉ። ስለዚህ ዛሬ ሰዎች መጀመሪያ ከመጠየቃቸው ፊት ምንድነው እግዚአብሔርን መታመን ምን ማድረግ አለባቸው? መማር አለባቸው፣ ማወቅ አለባቸው። ስለዚህ ስምህን አውቋል፣ ስምህ ሊገለጥልህ፣ ስምህ ሊሰበክልህ፣ ስሙን መገለጡን ታውቅ። ለዚህ ነው ኢየሱስ ስምህን ሊገልጥላቸው ላሳውቃቸው መጣዋል። ይህን ስም አወቁትና በይህ ስም ደግሞ ምን አድርጓቸው? ጠበቅኳቸው። ስለዚህ ይህን ስም ስላወቁ ይጠሩታል፣ ይናገሩ፣ በዚህ ስም ላይ እምነታቸውን ያስቀምጣሉ። አሁን በብዙ አይነት መንገድ የእግዚአብሔር ስም ለእነሱ ምን አድርጓቸዋል? ተገልጦላቸዋል። መሐሪ እንደሆነ ያግኝታቸዋል። ኃጢአተኛ ሲያገኝ እግዚአብሔር ጽድቅ ሰጪ እንደሆነ ገብቷቸዋል። ስለዚህ አሁን አግኝተው እንጎልበታለን የሚሉት ምንም ችግር የለም፣ ሙላታቸው እንደሆነ አውቀዋል ማለት ነው። አሁንም በሕይወታችን ላይ ባሉት ማንኛውም ነገሮች ላይ እጎልበታለሁ የምትልበት ምንም አይነት የሕይወት የቤት ስራ የለም። ሁሉን ነገር ማሸነፍ የምትችልበት የሁሉ ነገር ሙላት የሆነው ያንተ አባት ነው። በዚህ ተሞልተሃል ማለት ነው። በዚህ መጀመሪያ አንተ ነፃ ወጥተሃል ማለት ነው። ጌታ ይመስገን። ሰዎች በትክክለኛ እምነት ውስጥ ሲኖሩ በሰላም ውስጥ ይኖራሉ። ቀንጠላ በኮንፊደንስ ይገለጣሉ። አሜን። በድፍረት ይገለጣሉ። ቃላቸው እርግጠኛ ነው ሊሆን እንደሚችል የታመነ ነው ማለት ነው። በሰላም ውስጥ ይኖራሉ። በኮንፊደንስ በድፍረት ውስጥ ሙሉ የሆነ ነፃነት ውስጥ ይመላለሳሉ። ምንም አይነት ነገር ቢታይ ፊዚካል ነገር ጉዳይ ቢኖር እንኳን ውስጣቸው በኮንፊደንስ ምን ያደረገ ነው? የተሞላ ነው፣ የተያዘ ነው ማለት ነው። ሌላው ደግሞ የማያቋርጥ ደስታ ውስጥ ይኖራሉ። ፕሬይስ ጋድ። እነዚህ ነገሮች ሁሉ ሰዎች በትክክለኛ እግዚአብሔር ላይ እምነታቸውን ሲያሳርፉ የሚኖሩት ነው። ጭንቀት እያለ ሌላ ፕሬሸር እያለ ፍርሃቱ የጠላት ፍርሃት እያለ ሰዎች በእምነት ውስጥ አይደሉም ያሉት። ጌታ ይመስገን። እዚህ እግዚአብሔር መጀመሪያ ፕሮብሌሞች ሲመጡ ከፕሮብሌሞቹን ከመናገሩ ፊት የሚናገረው ልጆችን ነው። ነቢዩ ይመጣ ወደ ማን ነው? ወደ ሰው ነው። ተረጋጋሚ ልማት። ለምን? አሁን ነገሮቹ የሚሆኑት የሚወሰኑት ማን ነው? አንተ በምትወስነው ውሳኔ ነው ማለት አይደለን። አራት አምስት ጦርነት የሚመጣው እግዚአብሔር ጦርነቱን ሞላ ዲል አይደለም የሚያደርገው። መጀመሪያ እግዚአብሔር ልጅ ከሆንክ የሚናገረው ወደ ማን ነው? ወደ አንተ። ተረጋጋ፣ ጽና፣ ቁም፣ አትፍራ፣ ዝም ብለህ በእኔ ተመራ ይላል ማለት። ከዛ በኋላ እሱ ላይ ማረፍ ከጀመርክ ቢዝነሱ በቀላሉ ሴትል መሆን ይጀምራል ማለት። ከአንተ ውጭ ነው ነገሩ። ስለዚህ የምታያቸው ማንኛውም ነገሮች ሁሉ በእግዚአብሔር ቃል እጅግ አድርገው መቆጣጠራቸው ግን ራሱ የእምነት መንፈስ የእግዚአብሔርን መደገፍና ትረስት ውስጥ ካለ ከሌለን ራሱ ጥሩን ነገር በአፋችን መናገር ይከብደናል። ራሱ ይሳካልኛል አገኛለሁ የሚለው ነገር ከባድ ሄቪ ሸክም ይሆንባል። ዝም ትላለ። ያ ማለት በሐዘን በተለያየ ፍርሃት መልካም ቃሎች ከአንተ ምን ያደርጉባል? ይወሰዱባል። ግን አምነንለት የምንናገርለትን ተስፋ አምነው ምንም ያደርጉለት ያ ማለት እግዚአብሔር መናገር ማለት ዘኍልቍ ምዕራፍ 6 ብሎ መናገር አለን። እግዚአብሔር አባት እንደሆነ መናገር፣ እግዚአብሔር አቅራቢ እንደሆነ መናገር፣ ህመም የለም ብለ መናገር፣ ችግር የለም ብለ መናገር፣ ይሳካልኛል ብሎ መናገር እግዚአብሔርን መናገር ነው። መቀየል አይደለም። ተስፋ አለኝ ብሎ መናገር እግዚአብሔር መናገር ነው። ማሳታካጅ። ስለዚህ ይሄንን ተስፋ ይሄንን ህይወት ሰዎች ሰላም ሲያጡ ይሄንን ጸጥ ይላሉ። ያ ማለት ምንድነው ማለት ነው? በሆነ ችግር
ጣላት ምን አልጎል ማጥሮ ዘርቶር ማጥሮ ከዛ ያንን ነገር ሲያርጎ ሰዎች ያን መሰብስ ጀምሩ ፊሊንጋቸው ይበላሻል ከደስታው ጭውናሉ ከዛ ከሰላም ውጭ ሆኖ ክርስቲያኖች ደከሙ ይባላል ድካም ውስጥ ገቡ ማጥሮ ከዛ ያንን ነገር ደሞ ችግሮችን ደሞ እነዛ ሀዘኖችን ደሞ ብዙ አመት ማየት ከጀመሩ እና መናገር ከጀመሩ ያ ነገር ደሞ ፍሬ መስጠት ይጀምራል ማጥሮ ከችግርና ከመከራ ደሞ ፍሬ መብላት ያማር አይደለም አይደል ጥሩ አይደለም ስለዚህ እነዚህን ፍሬዎች እንዳልበላቸው እግዚአብሔር አባት ያንተ ስሙ ወይም ደሞ እግዚአብሔር ላንተ የነገረ ነገር ሁሉ መልካም እንደሆነ ነው ውድልክም ጠላም ከዚህ ከስጋችን ፊሊንግ ተነስተሽ ሳይሆን ከእውነት ተነስተሽ መሳቅ ጀምሩ መሳቅ ስትጀምሩ ይሄኛው ስጋችሁ ሸታም ይላችሁ ይችላል የእግዚአብሔር ቃል ላይ ቆማችሁ ችግር የለም ማለት አሜን ሃሌሉያ ለስሜት እውነት ከመጥሆን ለእግዚአብሔር ቃል እውነት ሆነ አልቸገርም እሳከለ እስል ስጋ ሰው አይደለም ይስቅበ የራስ ፊሊንግ ሊስቅበ ይችላል አሜን ስለዚህ እንግዲህ ከሚሰማን ወይ ከምናቀው ነገር አይሙሬ ከሚያቀው በላይ የእግዚአብሔር ቃል ምንድነው ማለት እውነት ስለሆነ ማለት ነው ስለዚህ ቡድም ባርገ ይሄንን ሰውነቴ እስኪሰማው ድረስ ምን አደርጋለሁ እነግራለሁ ተረጋጋለሁ ማለት አለ ለምን አንዳንዴ ፋይናንስ ሊያራጋ የሚችለው ነገር አትመነሱ ምንም አትመኑ ሰዎች የሚሸጡን መረጋጋት አትቀበል መረጋጋት ያለብህ ከማን ነው ከእግዚአብሔር ቃል ከራሱ መንፈስ ነው እንድትረጋጉ ተሰበከላችሁ መንፈስ ቅዱስ ነው የተሰበከለ የእግዚአብሔር ቃል በፍጹም ልቤ በለስኩ በእግዚአብሔር ስለምታመን ሁለንተናዬ በእግዚአብሔር ሰላም ላይ አርፏል የምኖረው በእግዚአብሔር ሰላም ነው ስለዚህ ፈቅዳችሁ ነው መታዋቸውን ችግሮች ሁሉ ሰላማችሁን ነገለም ውስጣችሁ ይሄን ነገር ፍሪቻጉት ነገሩት ማለት ነው ጌታ ይመስገን እስኪ ስለ አንድ ተናገሩ ኢሳያስ ላይ ታያችሁ ኢሳያስ 50 10 ላይ በጨለማ ውስጥ ቢያርፍም ያለ ሚናቃል ይናገራል አይ ቲንክ ኢሳያስ 50 ላይ ስለ ኢየሱስ ተናገረው መስለኛል ስለ ኢየሱስም ፕሮሚስ ተናገረው ኢሳያስ 50 ቁጥር 10 ላይ ከናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ ማን ነው ያ ሰው በጨለማ የሚሄድ ከሆነና ብርሃንም ከሌለው በእግዚአብሔር ስም ይታመን በአምላኩም ይደገፍ ሲሄድ ሲጓዝ በመንገዱ ብርሃን ከሌለው በጨለማ የሚሄድ ከሆነ ጨለማውን ይፈራል ተባለ ይጨነቃል ተባለ በማን ይታመን አለ በእግዚአብሔር ስም ይታመን እግዚአብሔር ስም አንደው እኔ ብርሃን ነኝ የሚለው እኔ ምን ነኝ ብርሃን ነኝ እግዚአብሔር ብርሃንና ምን ነው መድኃኒቴ ነው እግዚአብሔር ምን ነው ብርሃንና እስኪ በርን ጮክላችሁ እግዚአብሔር በርስኩ ብርሃንና መድኃኒቴ ነው እግዚአብሔር ብርሃንና መድኃኒቴ ነው አሁን ባለህበት ቦታ ላይ አንተ ብርሃን ነህ ከእግዚአብሔር ተነሳ ጨለማም ሊያሸነፈ አይችልም ስለዚህ ጨለማውስ ባለፈ ጊዜ ያ ሰው ይፍራ ይጨነቅ አልተባለም በእግዚአብሔር ምን ያረክ ይታመን ቀጥሎ ምንድነው ይደገፍ ከዛ በኋላ ምን ብሎ ይደገፍ ጨለማው ሆነ ምን ይሆነ ማለት ብርሃን ያ ማለት በጨለማም ሳይሆን ራብ ባለበት ቦታ ላይ ጠጋቢ ነው ብሎ ይመል ማለት ፕሬዝ ጋድ ምንም ፕሮብሌም ብታመጣ መፍትሄ እግዚአብሔር ነው ለማንበት ማለት ጌታ ይመስገን ስለዚህ ያ ማለት ምንድነው ሰላም ውስጥውን ማድረ በምንድነው በድፍረት ውስጥውን በነጻነት ውስጥውን በዚህ ተማለስ ማድረ